ጎበዝ እኮ ነሽ የኔ ቅመም። Zeig mal deine Haare. Schön. Oh, doch. Okay, kommst du runter dann. Okay. Ich weiß, dass du mich noch Rauskommen, raus. Oh nein. Okay. Hitch. Ich kann gar nicht fahren. Ich kann doch gar nicht fahren. Ich kann doch gar nicht fahren. Fahrst du jetzt? Ich kann doch gar nicht fahren. Zeig mir, wie du fängst. መጣው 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 መጣው። ኦ ሶፊ አሁን እየወጣን ነው። አያቷ ጋር ያው የአያቷ ቤት ፊት ለፊት ይሄ ከዛ አንድ ላይ ምግብ ልንበላ እንሄዳለን። ሬስቶራንት ምሳ ሰዓት ነው አሁን። ትምህርት ቤታቸው ግሩፓቸው ዝግ ነው። Du bist Meister. Langsam. Ich war nur so weit. Hi Sophia. Denk schauen, Andi. አይ ሶፊ ዛሬ ቻይና ምግብ ልበላ ልሄድ ነው። አብረን እናያለን ምን እንደምበላ። Nicht immer fotografieren, das schmeckt man immer. Das ist der Opas Essen. Und da kriegen wir mal sowas. Unser ist Apfelschorle. Ja, du musst Schau mal. Doch, wir haben noch. Ja, genau. Das reicht. Die kann schon die diese. das selber nicht tun. Ja. Ja. Mama, nicht immer fotografieren. Essen Warum so. nicht, Opa? Das ist ganz gut. Claudia, also weg. Ja, auf jeden Fall. Ohne So guten Appetit, Opa. Also wir uns beschäftigen. ሂጅ አሁን በልተን ጨረስን ወጣን። ያ የሆነ መጫወቻ ቦታ አለ ሬስቶራንቱ አጠገብ። ከሶፊ ጋር እዚህ ትንሽ ልጫወት። አያቷና አክስቷ ቡና እየጠጡ ነው። እኛ ቡና መጠጣት አልፈለግንም። ትንሽ የመጫወቻ ቦታ ናት። ምሳ ሰዓት ላይ ግን እዚህ መጫወት ኖርማሊ ክልክል ነው። ግን ብቻዋን ስለሆነች አትረብሽም፣ ድምጽ አታሰማም። መኖሪያ ቤቶች እዚህ ጋር ስላሉ ማለት ነው። መጫወቻ ቦታው ላይ ከ12 ሰዓት እስከ 2 ሰዓት እስከ 14 ሰዓት አይቻልም ይላል መመሪያ ተጽፏል እዛ ጋር። ነዋሪዎቹ ጸጥታ እንዲኖራቸው ማለት ነው። ጸጥታ እንዲያገኙ። ጎበዝ እኮ ነሽ ሶፊዬ። አንበሳ ራሷ እኮ ናት የለበሰችው ሁሉንም። እርሷን ራሷ ቦርሻ፣ ፊቷን ራሷ ታጥባ፣ ጸጉሯን ብቻ ነው ያስተካከልኳት በምርጫዋ ትለማመድ እንጂ። ኦኬ አበላይዜ ኦኬ ውፕ ያ anderes. Was willst du jetzt? Wippe vielleicht? Da wippen? Ein Trick. ምን ታክላለች መጫወቻ ቦታ የአንድ ሰው ጋርደን ነው የምታክለው።
በነገራችን ላይ እዚህ ሀገር ማለት ነው ከ12 ሰዓት እስከ 2 ሰዓት ድረስ ባለው ሰዓት የምሳ ሰዓት ይባላል የሚታግሩ። በዚህ ሰዓት ምንም አይነት ሳር ማጨድ ምናምን ድምጽ ማሰማት አይቻልም። ይሄ ከባድ ሊረብሽ የሚችል ድምጽ ማሰማት አይቻልም። ጎረቤቶቻችሁ ሊከሱሉ ይችላሉ። ጎረቤት የሚታግሩ እኔን አይዞሽ ሜትሚያ ኦኬ። እዚህ ላይ ልፈናጠጥ አይ ያ nichts laut አላሳስንም። ሚዛን እየተጫወተ ነው ከሶፊ ጋር። እኔ ቁጭ ስል እሷ ሰማይ nicht so laut. Das darf man nicht jetzt das Mittagruhe. Okay. Hopp. Also schaukeln. Schaukeln ist besser. Jua, jua, schala. Jua, okay. Isch. Ich glaube schon. Warte schon. እስኪ እኔ ልግባ ልሞክረው። ኦይ ሃሎ ቤት ውስጥ ገብቼ ኦይ ለሁለታችንም በቃና። Ist du Erdbeereis oder Vanilleeis? Vanille. Okay. Da. Vanilleeis. Nom, nom, nom. Lecker? Hast du was gegessen? Lecker Vanilleeis. Also, was machen wir jetzt? Irgendwas anderes. Irgendwas anderes. Was? እኔን ልትንሸራተት ነው። ፀጉሬን ራሱ ጭብርቅርቅ አደረገችኝ። ጭብርርር አደረገችኝ። አሁን እረፍት ማድረጊያ ሰዓት ነው። መንቀልቂያ አይደል? ልጅ ካለ ማረፍ የለም። ሳትወልድ ብላ ብሏል አባቴ። እንቆልዱ በኋላ በሰላም መብላት ራሱ የለም። እኔ ላይ ተፈናጣ ልውጣ ከዚህ ውስጥ። አሸኩኝ እኮ ጀግኒት ጋራ መውጣት ልትሞክር እንግዲህ። Mama. Ja. Mama, was ist das? ኦኬ ich helfe dir. ያዥ ጠበቅ አድርገሽ ያዥ። Was soll ich nehmen? hier እዚህ ጋር ይሄንን እግርሽን እዚህ ጋር ነው መጀመሪያ እዚህ ጋር እዚህ ጋር ያዥ እዚህ ጋር ያዥና እንት ይሄንን እግርሽን ደግሞ እዚህ ጋር ከፍ hopp, das machst du da hier. Okay. Jetzt. Und dann እግርሽን ታረጊና ይሄኛውን እግርሽን እዚህ ጋር ትረግጫለሽ። ጎበዝ። Jetzt. Ja. ጎበዝ። ትንሽ አስኳል። leise.
የሰው ሰፈር መተን እንበጠብጣለን። Eine da rausgekommen. ሱፐር ነገሩ ይሄን ያህል እንኳን ችግር የለውም። ዝም ብዬ ያማሳቅቃት ይሄን ያህል እንኳን ችግር የለውም። ግን በጣም መጮህ ምናምን አይቻልም። ያው እዚህ ጋር ቤት ስራቸው ስለሆነ ሰው ምሳ ሰዓት ምሳ የሚበሉበት ሰዓት፣ ቡና የሚጠጡበት፣ ረፍት የሚያደርጉበት ሰዓት ስለሆነ ላግዝሽ፣ ከፍ ላድርግሽ። ጎበስ ልክ እንዳሳየውሽ አያቸቀ ሞክሪ ሞክሪ ሞክሪ። ጎበስ ፈስ ጠበቅ አድርገሽ እርግጥ 1 2 3 ሆፕ ላግዛት ትንሽ 2 3 እርግጠኝነት ነው እየጣ ጎበስ ያ እሺ እሺ እችላለሁ። ጎበስ ያዛ ኦፓ ኮምት እዛ ጋ ነበርን ይታያችኋል። እዛ ጋ እየመጣ ነው ኦፓ ለመኪናው እንሂድ። አክስትም ያለች የመጣን ነው። ሶፊ ኮምሽኔል በቃ ኮም እንሂድ። ኦፓ geht weg. Wieso? Da. Der ist im Auto. Schnell rennen. Ich mag aber noch hier sein. Was willst du noch? Nein, noch nicht mehr hier sein. Wir müssen nach Hause. Schnell. Nur noch einmal. Na, jetzt reicht's schon. Einmal. Nein, jetzt reicht's schon. Nur noch Nein, die sind schon im Auto. So, sie sind nicht mehr. Hier, gib mir Hand. ስለዚህ በቃናል ወደ ቤታችን እንሂድ። ከዛ ቤት ገብተን ቡና እንጠጣለን። እነሱ ጠጥተዋል። ነገር ግን ጥቅጥም ጠጥቼ ነው ጦፍ በቃ ዝም ብለን እንጮታለን። ቤት ገብተን ያ አንተ ጋቢ ኮምጣው ነው ያ ሶፊ መጮት ፈልጋለች። ቀጥላ ይበቃናል። ባይ ባይ። ይሄን ይመስል ነበር ቆይታችን። እንደወደዳችሁ ተስፋ እናደርጋለን።